ተማሪዎች እንዴት ናችሁ? አሁን ደግሞ የተጠየቅነው እነዚህን ቁጥሮች በቅደም ተከተላቸው እንድናስቀምጥ ነው። እንግዲህ እንደወትሮ በቅደም ተከተል ለማስቀመጥ ስንፈልግ በአይነ ህሊናችን ለመሳል እንዲቀለን የቁጥር መስመራችንን እንጠቀማለን። እና የቁጥር መስመሬ በዛሬው ቀን አንድ አይደለም የሚቆጥረው 33 ነው የሚቆጥረው ማለት አይደለ? እዚህ ጋር 3 6 9 12 እያለ ነው የሚቀጥለው ማለት ነው። በፊት አንድ ነበር 1 2 3 እያልኩ ነበር። ያው ነው እንደፈለግን አድርገን የቁጥር መስመራችንን መሳል እንችላለን። ብቻ እያንዳንዱ ጭረት እኩል የሆነ ዋጋ ነው የሚያስፈልገው። ስለዚህ 3 3 3 3 እያለ እየዘለለ ነው እየጨመረ ነው የሚሄደው 3 6 9 እያለ ወዘተ። በጣም ጥሩ። አሁን እንግዲህ በመጀመሪያ የተጠየቅነው የኔጌቲቭ 27 አብሶሉት ቫልዩን ነው። የኔጌቲቭ አብሶሉት ቫልዩን የቁጥር መስመራችን ላይ የቱ ጋር ይገኛል? እንግዲህ የኔጌቲቭ 27 አብሶሉት ቫልዩ ምን ማለት ነው? 27 ነው አይደለም? ምክንያቱም ኔጌቲቭ ቁጥሮች ከአብሶሉት ቫልዩአቸውን ስናገኝላቸው ፖዚቲቭ ነው የሚሆኑት። ስለዚህ የ27 ቦታ የቱ ጋር ነው የቁጥር መስመራችን ላይ? የ27 ቦታ ልክ እዚች ጋር ነው። በጣም ጥሩ። እዚች ጋር 27 ልበል። እሺ፣ አሁን ደግሞ እንቀጥል። አሁን ደግሞ ምንድነው የተጠየቅነው? ኔጌቲቭ 17 የቱ ጋር ነው? ኔጌቲቭ 17 የቱ ጋር ነው? እንግዲህ ኔጌቲቭ 18 እዚህ ጋር ነው አይደለ? ስለዚህ ትንሽ ከኔጌቲቭ 18 መብለጥ አለበት አይደለ? ወደዚህ መብለጥ ስንል ደግሞ ወደ ቀኝ መሄድ ነው። ወደዚህ አካባቢ ልበል። ስለዚህ ኔጌቲቭ 17 እዚህ አካባቢ ይገኛል። እዚህ ጋር ምልክት አድርጌ ኔጌቲቭ 17 ልበልበት። ስለዚህ እቺን ጨርሻለሁ። አሁን ወደዚህ ልምጣ። አሁን ደግሞ ኔጌቲቭ 28 የቱ ጋር ነው? እንግዲህ ኔጌቲቭ 27 እዚህ ጋር ነው። ስለዚህ 28 በግራ በኩል ነው ወይስ በቀኝ በኩል ነው የሚገኘው? እንግዲህ ኔጌቲቭ 28 ከኔጌቲቭ 27 ስለሚያንስ ወደ ግራ ነው የሚሆነው ማለት ነው። ስለዚህ እዚች ጋ ኔጌቲቭ 28ን ላስቀምጣት። ከዛ እቺንም ጨረስኩ አስቀምጫት አይደለ? ስለዚህ አሁን ወደ መጨረሻ 22.4 የቱ ጋር ነው? እንግዲህ እዚህ ጋር 18 ነው ብያለሁ። 33 እየዘለልኩ ቢሄድ 18 21 ይልና ከዛ 24 እዚች ጋር ናት። ስለዚህ ከ21 እና ከ24 መሃል ናት አይደለ? 22.4 እዚህ ወደዚች አካባቢ ላድርጋት፣ ወደዚች አካባቢ። ስለዚህ በሰማያዊ ወደዚች አካባቢ ላድርጋት። ማንን? 22.4 አያችሁ? ስጨርስ ተማሪዎች ሁሉንም በቅደም ተከተላቸው አስቀመጥኩኝ። እቺ ብቻ ናት ትንሽ የተደናገረችው አይደለች? እቺ ማለት የመጀመሪያዋ ናት። የኔጌቲቭ 27 አብሶሉት ቫልዩ እንደማለት ናት። ስለዚህ በጣም የሚያንሰው የኔጌቲቭ 28 ነው። ከዛ ኔጌቲቭ 17፣ ከዛ 22.4፣ ከዛ የኔጌቲቭ 27 አብሶሉት ቫልዩ ወይም 27 ነው ትልቁ